ሰላም ውድ የessntialeducationtube ተከታታዮች በዛሬው ኬሚስትሪ ትምህርት ቪዲዮ እየላችሁ ቀረብኩት ለ12ኛ ክፍል ለኢትዮ ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ተፈታኞችና እንዲሁም ለሪሚዲያል ኤግዛም ተፈታኝ የሚሆን ስለ ኬሚካል ቦንዲንግ በጣም የተመረጡ ጥያቄዎችን 32 ጥያቄዎችን በዚህ ትምህርት ቪዲዮ እየላችሁ ቀርቤያለሁኝ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ፣ ሼር፣ ላይክ እያደረጋችሁ ኬሚስትሪን ከኔ ጋር በሰፊው መማር ትችላላችሁ። ወደ መጀመሪያው ጥያቄ እንግባ። Water is polar and oil is non-polar. What happens when the two liquids are poured into the same container? አሁን ወተር ፖላር ነው፣ ኦይል ደግሞ ነን ፖላር ነው። ሁለቱም ሚክስ ብናደርጋቸው ምን ይፈጠራል ነው የሚለው ጥያቄው። ስለዚህ ፖላር እና ነን ፖላር ሁለቱ አላይክ ሰብስታንሶች ናቸው። ምን እንደሚፈጠር አብረን እንመልከት። A both liquids become non-polar. B the liquid mix well. C a gas is produced. D the liquid don't mix ነው የሚለው። ስለዚህ ይሄ ነው ጥያቄው። እንግዲህ እናንተ ይትመልሱን። እሺ መልሳችን ነው እንግዲህ ወተር ፖላር ነው፣ ኦይል ነን ፖላር ነው። ሁለቱ ኢሚሲብል ናቸው፣ መቀላቀል አይችሉም። አኮርዲንግ ቱ ዘ ፕሪንሲፕል ኦፍ ኬሚስትሪ ላይክ ዲዞልቭስ ላይክ፣ ፖላር ዲዞልቭ ባይ ፖላር፣ ነን ፖላር ዲዞልቭ ባይ ነን ፖላር ነው። ስለዚህ ፖላር እና ነን ፖላር ከሆነ ሁለታቸው ሚክስ ማድረግ አይችሉም ማለት ነው። ፖላሪቲ ብዙ ጊዜ ፊዚካል ፕሮፐርቲ ኦር ሶሊቢሊቲ ኦፍ ሰብስታንስን ምን ያደርጋል ማለት ነው፣ ይወስናል ማለት ነው። ስለዚህ ቦዝ ሊኩዊድ ቢካም ነን ፖላር አይሆንም፣ ለኛው ደግሞ ዘ ሊኩዊድ ሚክስ ዌል አይሆንም ማለት ነው። አሁን እንደነገርኳችሁ ፖላር በፖላር ነው ዲዞልቭ የሚሆነው። ቢ ጋዝ ኢዝ ፕሮዱስ፣ ጋዝ አይመረትም። ዘ ሊኩዊድ ዶንት ሚክስ፣ ዚስ ዋን ኢዝ ትሩ። ሶ ዘ አንሰር ኢዝ ዲ። ኩዌስችን ነምበር 2 molecular compound do not conduct electricity because they A do not break up into ion, B do not dissolve in water, C break up into ion, D have high melting point. ጥያቄው molecular compound don't conduct electricity because A don't break up into ions, B don't dissolve in water, C break up into ion, D have high melting point ነው የሚለው። እንግዲህ molecular compound ብለን የምንጠራቸው ከነን ሜታል የተፈጠሩ ኮቫለንትሊ ቦንድድ የሆኑ ሞሌኪላር ኮምፓውንድ ላይክ ካርበን ዳይኦክሳይድ፣ ኦክሲጅንም ሊሆን ይችላል፣ ወተርም ሊሆን ይችላል፣ ወይም ሌላ ሰብስታንሶች ሊሆኑ ይችላሉ። እና ከነዚህ ሰብስታንሶች ግን ከሞሌኪላር ኮምፓውንዶች መካከል ብዙዎቹ ኤሌክትሪሲቲ ማስተላለፍ አይችሉም። ስፔሻሊ ነን ፖላር ሆነው አዮን የማይፈጥሩ ማለት ነው። ስለዚህ እነሱ አይነት ኤሌክትሪክ ኮንዳክት ማድረግ አይችሉም። ስለዚህ ኮንዳክቲቪቲ ኦፍ ኤሌክትሪሲቲ በሁለት አይነት መንገድ እናያለን። ኤሌክትሮላይቲክ ኮንዳክቲቪቲ እና ሜታሊክ ኮንዳክቲቪቲ። ኤሌክትሮላይቲክ ኮንዳክቲቪቲ ፍሎ ኦፍ ቻርጅ ዲው ቱ ዘ ፕሬዘንስ ኦፍ ካታዮን ኤንድ አናዮን። ስለዚህ የቻርጅ በመኖሩ ምክንያት ካታዮን እና አናዮን በመኖሩ ምክንያት ኤሌክትሪሲቲ ይኖራል ማለት ነው። ፍሪሊ ሙቬብል አዮን ሲኖር ኤሌክትሪሲቲ ወይም ፍሎ ኦፍ ቻርጅ ይኖርና ማለት ነው። ነገር ግን ሜታል ላይ ደግሞ ስትወስዱ ዲው ቱ ዘ ፕሬዘንስ ኦፍ ፍሪሊ ሙቬብል ኤሌክትሮን ሜታልስ ካን ኮንዳክት ኤሌክትሪሲቲ። ስለዚህ እሱን ኮንዳክት ማድረግ ይችላል። ዋናው ጥያቄ ሞለኪውላር ኮምፓውንድ ለምን አደረጉን ከተባላችሁ ቢኮዝ ዶንት ብሬክ አፕ ኢንቱ አዮን፣ ወደ አዮን ብሬክ ስለማያደርጉ ካታዮን እና አናዮን አይፈጥሩም። ስለዚህ በዛም ምክንያት ዜር ኢዝ ኖ ዋት ሙቪንግ ኦፍ ቻርጅ ሊሆን ይችላል ማለት ነው። ስለዚህ ዶንት ዲዞልቭ ኢን ዋተር እሱ ምንም ምክንያት አይደለም። ብሬክ አፕ ኢንቱ አዮን ወደዛማ ከሆኑ ወደ አዮን ብሬክ አፕ ካደረጉ ኤሌክትሮላይቲክ ኮንዳክተር የሆኑ ነበር። ነገር ግን ወደ አዮን ስለማይቀየሩ መልሳችን ኤ ሆነ ማለት ነው። The answer is A. Question number 3. Covalent bond in which electrons are shared unequally is, look, covalent bond ነው in which በኮቫለንት ቦንድ ጊዜ electrons are shared unequally is A polyatomic, B double bond, C polar, D ionic bond. So covalent bond ወይም ሞለኪላር ኮምፓውንድ በሁለት ክላሲፋይ እናደርጋቸዋለን፣ ፖላር ኤንድ ነን ፖላር። ስለዚህ ፖላር ብለን የምንጠራው ሞለኪል ፎርምድ ባይ ዋት አንኢኳል ሼሪንግ ኦፍ ኤሌክትሮን፣ ሞለኪሎቹ የተፈጠሩት እኩል ባልሆነ ኤሌክትሮን ክፍፍል ከሆነ ዛ ሰብስታንስ ኢዝ ፖላር ነው ማለት ነው። ስለዚህ እዚህ ውስጥ ፖሊአቶሚክ ናቸው፣ እሱ ፖላርም ነን ፖላርም ፖሊአቶሚክ መሆን ይችላል። ቢ ላይ ዳብል ቦንድ በፖላርም በነን ፖላር መካከል ሊኖር ይችላል። ሲ ፖላር ነው ይላቸዋል። ዲ አዮኒክ ቦንድ ይላቸዋል። አዮኒክ ቦንድ ሲጀመር ኮቫለንት ቦንድ የለውም። ሶ ዘ አንሰር ኢዝ ሲ ፖላር ሰብስታንስ አር ሰብስታንስ which contains unequal sharing of electron. ሶ ዘ አንሰር ኢዝ ሲ ማለት ነው።
Question number 4. Which of the following best describe a metallic crystal? እንግዲህ ስለ ኬሚካል ቦንዲንግ ስትማሩ ሶስት ፋንዳሜንታል ኬሚካል ቦንዲንጎች አሏቸው። አንደኛው አዮኒክ ነው፣ ሁለተኛው ኮቫለንት ነው፣ ሶስተኛው ሜታሊክ ነው። ስለዚህ ስለ ሜታሊክ ክሪስታል ትክክል የሆነው የትኛው ነው? ወይም ስለ ሜታሊክ ቦንድ ትክክል የሆነው የትኛው ነው? ኤ a positive metal ion surrounded by freely movable valence electron. B metal atom held together by ionic bond. C metal atom held together by covalent bond. D neutral metal atom surrounded by freely movable valence electron ይላቸዋል። እናንተ መልሱን እዩት። እሺ መልሳችን ንግባ። ሜታሊክ ቦንድ ብለን የምንጠራው it is a bond formed by a metal ion surrounded by their valence electron። ስለዚህ ሜታሊክ ቦንድ ብለን የምንጠራው it is a bond formed by identical atom of metal ion that surrounded by what their valence electron። ስለዚህ ከአንድ አይነት አተም የሚፈጠር ነው። እነዚህ አንድ አይነት አተሞች ደግሞ የራሳቸው ፖዚቲቭ ቻርጅ ኒውክሊየር ውስጥ ይኖራቸዋል ወይ ኒውክሊየስ ውስጥ ይኖራቸዋል። ግን ያንን ፖዚቲቭ ኒውክሊየስን ሰራውንድድ የሚያደርጉት ቫላንስ ኤሌክትሮኖች አሉት ማለት ነው ቢትዊን ኢች አተም። ስለዚህ ፖዚቲቭ ሜታል አዮን ሰራውንድድ ባይ ፍሪሊ ሙቬብል ቫላንስ ኤሌክትሮን ሶ ዘ አንሰር ኢዝ ኤ ማለት ነው። ሜታል አተም ሄልድ ቱጌዘር ባይ አዮኒክ ቦንድ አይሆንም፣ በኮቫለንት ቦንድም አይሆንም፣ ቢና ሲ በፍጹም አይሆንም። ዲ ኒውትራል ሜታል ከተባለ ደግሞ በፍሪሊ ሙቬብል ቫላንስ ኤሌክትሮን ከሆነ ቫላንስ ኤሌክትሮን ብቻ ናቸው የሚንቀሳቀሱት። ያ ደግሞ በፍጹም ቦንድ ሊሆን አይችልም። ሶ ዘ አንሰር ኢዝ ኤ ማለት ነው። ግዴታ ፖዚቲቭ አዮን አላችሁ የሜታሉ ቻርጅ ማለት ነው። ዲሎካላይዝድ የሆነ ፖዚቲቭሊ ቻርጅድ ሜታል አላችሁ። ስለዚህ እሱ ደግሞ በቫላንስ ኤሌክትሮን ሰራውንድድ ሲደረግ የሚኖረው ቦንድ ሜታሊክ ቦንድ ብለን እንጠራዋለን። ሶ ዘ አንሰር ኢዝ ኤ ነው ማለት ነው። እዚህ ጥያቄ መልስ ኤ ነው ማለት ነው። Question number 5. Which of the following term means that metal can be rolled into thin sheet as in aluminum foil or beaten into what complex shape? ጥያቄው ምንድነው? ሜታል ከሚያሳያቸው ካራክተሮች መካከል ማሌቢሊቲ ኤንድ ዳክቲሊቲ ኔቸር አለ። ስለዚህ which of the following term means that metal can be rolled into thin sheet or foil ወደ ፎይል የሚቀየርበት ወይም ደግሞ ወደ ቲን ሺት የምንቀይርበት ሂደቱ ወይም ፕሮሰሱ ምን ብለን እንጠራዋለን? ኤ አሎይ፣ ቢ ማሌብል፣ ሲ ፖላር፣ ዲ ዳክታይል። ሶ ኤ እና ሲ መልስ ሊሆናቸው አይችልም። ማሌቢሊቲ እና ዳክቲሊቲ ኔቸርን ትመለከታላችሁ። ሶ ዘ አንሰር ኢዝ ለዚህ ጥያቄ በደንብ ማሰለ ማሌቢሊቲ ነው። ሶ መልሱ ማሌቢሊቲ ነው። ቢኮዝ ዳክቲሊቲ ብለን የምንጠራው it is the property of metal associated with what the ability to be stretched into wire ወደ ዋየር የምንቀይሩበት ወደ ቀጫጭን ገመዶች የምንቀይሩበት ፕሮሰስ ዳክቲሊቲ ተብሎ ይጠራል። መመዝመዝ ማለት ነው። ሌላኛው ደግሞ ማሌቢሊቲ ብለን የምንጠራው ደግሞ the property of metal associated with what the ability to be hammered የምጠፈጥፉት into a thin sheet without breaking። ስለዚህ ሳይሰበር ወደ ስሞል ሺት የሚቀየርበት ወይም ወደ ፎይል የሚቀይሩበት ፕሮሰስ ማሌቢሊቲ ይባላል ማለት ነው። so the answer is malleability. Question number 6. The valence electrons of representative elements are valence electron of representative element. That means group 1, group 2 እስከ group 8 in terms of A letter ወይም በካፒታል A የምንጽፋቸው የኤስ ብሎክ እና ፒ ብሎክ ሪፕሬዘንታቲቭ ይባላሉ። ስለዚህ the valence electron of representative elements are A in s orbital only s orbital ላይ ብቻ ናቸው። B located in the outermost occupied major energy level. Located in the outermost. Look, in the outermost occupied major energy level means outer shell እንደማለት ነው። C located closest to the nucleus. D located in d orbital ይለናል። ሶ A እና D በፍጹም ሊሆን አይችልም። ስለ B እና C ስትመለከቱ ደግሞ P ላይ እንግዲህ ቫላንስ ኤሌክትሮን ብለን የምንጠራቸው አውተር ሼል ላይ የሚገኙ ኤሌክትሮን ናቸው። አውተር ሼል ደግሞ በኢነርጂው ከፍተኛ የሆነ ሜን ኢነርጂ ሌቭል ይባላል። ስለዚህ ሜን ኢነርጂ ሌቭል ኦር አውተር ሼል ላይ የሚገኝ ኤሌክትሮን ነምበር ኤስ ላይ አለም ፒ ላይ የሚያርፍ ከሆነ እሱ የሪፕሬዘንታቲቭ ኤሌክትሮን ቫላንስ ኤሌክትሮን ነው ማለት ነው። ስለዚህ the valence electron of representative elements are located in the outermost occupied major energy level ነው ማለት ነው። so the answer is B ማለት ነው። question number 7. which regarding to the species given the species oxygen mass number ከላይ 16 ሰጥቷቸው -2 ፍሎሪን
ማስ ነምበር 19 ተሰጥቷቸዋል and ኔን 20 ተሰጥቷቸዋል። which of the following statement is correct ነው የሚላችሁ። ኦክሲጅን አለ፣ ፍሎሪን አለ and ኔን አላችሁ። እንደገና ደግሞ ማሳቸው 16 የፍሎሪን 19 የኔን 20 ነው። which of the following statement is correct ነው የሚላችሁ። ኤ all 3 species contains 10 ኤሌክትሮን ይላችኋል። ሁሉም ስፒሺስ የያዙት 10 ኤሌክትሮን ነው የሚላችሁ። ይህን ስትሞክሩ ኦክሲጅን አቶሚክ ነምበሩ 8 ነው። ስለዚህ ኤሌክትሮን ነምበሩ 8 ስለነበረ ማይነስ 2 ሳትጨምሩ ማለት ነው። አሁን ግን ሁለት ኤሌክትሮን ተቀብሏል ማለት ነው። ኦክሲጅን ማይነስ 2 ማለት ሁለት ኤሌክትሮን የተቀበለ ማለት ነው። ስለዚህ 8 ሲደመር 2 ስታደርጉ 10 ኤሌክትሮን አለው። ፍሎሪን ደግሞ ምንም ኤሌክትሮን አልተቀበለም፣ አልሰጠም። 19 ነው ማስ ነምበሩ። አቶሚክ ነምበሩ ደግሞ 9 ነው። የፍሎሪን ኤሌክትሮን ነምበር 9 ነው እዚህ ላይ ያላችሁ። 10 ለሚለው የሁሉም 10 ነው ለሚለው አፈረሰ ማለት ነው። ፍሎሪን 9 ነው ያለው፣ ኦክሲጅን 10 ነው ያለው፣ ኔንም 10 ነው ኤሌክትሮኑ። ስለዚህ ሁሉም 10 አይደለም፣ ግን ፍሎሪን 9 ነው ያለው ማለት ነው። ቢ the sum of the neutron in all 3 species is 27 ይላችኋል። ኒውትሮን ደግሞ ማለት አቶም ማስ ነምበር ይሄ ከላይ የምትመለከቱት ቁጥር ማለት ነው 16 19 20 ፕሮቶን ነምበሩ ሲቀንሱ የምታገኙት ኒውትሮን ነምበር ይባላል። ስለዚህ 16 ሲቀነስ 8 8 ነው ያለው የኦክሲጅን ኒውትሮን ነምበሩ 8 ነው። የፍሎሪን ደግሞ 10 ሲቀነስ 9 10 ነው ማለት ነው። የፍሎሪን ኒውትሮን ነምበር 10 ነው፣ የኦክሲጅን 8 ነው፣ 18 በሉ። ኔን 10 ሲቀነስ 10 10 ነው የሚኖረው፣ ምክንያቱም ኤሌክትሮን ነምበሩ የኔን 10 ስለሆነ። ስለዚህ 10 ሲደመር እዚህ ላይ 10 አላችሁ 20 ሲደመር እዚህ ላይ 8 አለ 28። so the sum of the neutron in all the 3 species is 28 ብሏችኋል። it is false። ስለዚህ ሲ ላይ the sum of the proton in all 3 species is 28 ይላችኋል። ፕሮቶን ነምበር ማለት የኦክሲጅን 8 ነው፣ የፍሎሪን 9 ነው 17 ሲደመር የኔ 10 ነው 27። ስለዚህ 28 አይመጣም። ሶ ሲም አይሆንም። ዲ ቦዝ ፍሎሪን ማይነስ ኤንድ ኔንስ ኮንቴንስ 10 ኒውትሮን ይላቸዋል። ትክክል ነው። ፍሎሪን 10 ኒውትሮን አለው፣ ኔንም 10 ኒውትሮን አለው። ምክንያቱም የኔን አቶሚክ ነምበር 10 ነው። 20 ማይነስ 10 ይኖራቸዋል። በአንድ ሲደምሩት ስንት መጣ ማለት ነው? 20 ነው የሚኖራቸው። ሶ ዘ አንሰር ኢዝ ዲ። መልሱ ዲ ነው ማለት ነው። question number 8 the correct electron dot formulation for the hydrogen cyanide show ይላቸዋል። the correct electron dot formulation for the hydrogen cyanide ማለት HCN ቢሰጣችሁ ምን ያመለክታል? ስለዚህ ትክክለኛ ሊስት ስትራክቸሩን ሰርታችሁ ከዛ በኋላ ማንበብ ማለት ነው። A 2 double bond and 2 lone pair of electron on the nitrogen atom. B 1 carbon hydrogen single bond and 1 carbon nitrogen double bond and 1 lone pair of electron on the carbon atom and 1 lone pair of electron on the nitrogen atom. C 1 carbon hydrogen single bond, 1 carbon nitrogen single bond, 2 lone pair of electron on the carbon atom and 3 lone pair of electron on the nitrogen atom. D 1 triple bond between carbon and nitrogen, 1 carbon hydrogen single bond and 1 lone pair of electron on the nitrogen atom. እነዚህ ተሰጥቷቸዋል። አሁን እዚህ ላይ በደንብ መረዳት ያለባችሁ ሊው ስትራክቸር በትክክል መስራት መቻል አለባችሁ። ሊው ስትራክቸር በትክክል ከሰራችሁ ይህን ጥያቄ መመለስ ትችላላችሁ ማለት ነው። አሰራራችሁ እንዴት የሚሆነው ሃይድሮጂን ሲያናይድ። እሺ ለዚህ ጥያቄ መልሳችሁ በመጀመሪያ ትክክለኛ ሊው ስትራክቸሩ መስራት አለባችሁ። የተጠየቅነው ሃይድሮጂን ሲያናይድ ነው። ሃይድሮጂን ሲያናይድ ማለት HCN ነው። ስለዚህ ሃይድሮጂን ቫለንስ ኤሌክትሮን 1 ነው። የመጀመሪያ ስራችሁ ቶታል ቫለንስ ኤሌክትሮን መፈለግ ስለሆነ ካርበን ቫለንስ ኤሌክትሮኑ 4 ነው፣ ግሩፕ 4 ስለሆነ ናይትሮጅን ደግሞ ቫለንስ ኤሌክትሮኑ 5 ነው፣ ግሩፕ 5 ስለሆነ ማለት ነው። ስለዚህ እናንተ አቶሚክ ነምበር ተሰጥቷችሁ ቫለንስ ኤሌክትሮን መጀመሪያ መፈለግ አለባችሁ ማለት ነው። ስለዚህ ይሄን ስትደምሩት 10 ቫለንስ ኤሌክትሮን አላችሁ። ሶ ሃይድሮጂን ሳይናይድን ፎርም ለማድረግ የተጠቀምናቸው ኤሌክትሮኖች 10 ናቸው ማለት ነው። ስለዚህ you have to draw skeleton structure by selecting central atom. ሶ ሴንትራል አተሙ ካርበን ነው። እንደዚህ ታደርጋላችሁ። ከዛ እቺ ሲንግል ቦንድ ሁለት ኤሌክትሮን ነው የምትይዘው። አንድ ሲንግል ቦንድ ሁለት ኤሌክትሮን ነው፣ ግን እናንተ ያላችሁ ሁለት ሲንግል ቦንድ ነው። ስለዚህ አራት ኤሌክትሮን ተጠቅማችኋል። ከቶታሉ ላይ ትቀንሱታላችሁ። ስንት ኤሌክትሮን ቀራችሁ? 6 ማለት ነው። ይህን የቀረውን 6 ኤሌክትሮን ሃይ ኤሌክትሮን ኔጋቲቭ ለሆነው ሰብስታንስ ትሰጣላችሁ። ያ ማለት ሃይድሮጂን ሙሉ ነው፣ ሁለት ኤሌክትሮን ነው መያዝ ያለበት። አንድ ሲንግል ቦንድ ሼር አድርጓል፣ በቂው ነው። ሶ ናይትሮጂን ላይ ስትመጡ ሃይ ኤሌክትሮን ኔጋቲቭ ስለሆነ እነዚህን 6 ኤሌክትሮን ሙሉ ትሰጣላችሁ።
አሁን ኮምፕሊትሊ ኤሌክትሮን ተጠቅማቸዋል። 6 ሲቀነስ 6 0 ኤሌክትሮን ምንም የቀራቸው የለም። ፋይናሊ የምታደርጉት ሉዝ ስትራክቸሩ ኦክቴትን ሩል አሳክቷል ወይ ነው። እንደምትመለከቱት ሃይድሮጅን አሳክቷል፣ ግን ካርበን 4 ኤሌክትሮን ይቀረዋል። ናይትሮጅንን ሞልቷል። ስለዚህ ካርበን ሴንትራል አተም ለማሟላት ይህንን ወደ ዳብል ቦንድ ቀይራችሁት አሁን 6 ደረሰ ካርበን። ቀጣይ ላይ ደግሞ ይህንን ስትሰጡት አሁን 8 ሞላ ማለት ነው። ሶ ካርበን ትሪፕል ቦንድ ናይትሮጅን እንዲ ሎን ፔር ይመጣላችኋል። ይሄን አይነት አቀማመጥ ወስዳችኋል። ስለዚህ አሁን ይሄን ስታነቡት አንድ ካርበን ሃይድሮጅን ሲንግል ቦንድ ይሄው አንድ ካርበን ሃይድሮጅን ሲንግል ቦንድ ደግሞ ካርበን ናይትሮጅን ትሪፕል ቦንድ ካርበን ናይትሮጅን ትሪፕል ቦንድ ኤንድ ኦልሶ ዋት ዋን ሎን ፔር አላችሁ። ዋን ሎን ፔር ይቺው ዋን ሎን ፔር። ስለዚህ ይቺ ነው መልሷ። ሶ የዚህ ጥያቄ መልስ ዋን ካርበን ሃይድሮጅን ሲንግል ቦንድ ትክክል። ዋን ካርበን ናይትሮጅን ሲንግል ቦንድ አይደለም። ሶ ዋን ካርበን ሃይድሮጅን ሲንግል ቦንድ ዋን ካርበን ናይትሮጅን እሱም አይደለም። ዲ ዋን ትሪፕል ቦንድ ቢትዊን ካርበን ኤንድ ናይትሮጅን ዋን ካርበን ሃይድሮጅን ቦንድ ኤንድ ዋን ሎን ፔር ኦን ዘ ሴንትራል ኦን ዘ ናይትሮጅን አተም። ሶ ዘ አንሰር ኢዝ ዲ። መልሳችሁ ዲ ነው ማለት ነው። ስለዚህ ሉዝ ስትራክቸር ተጠይቃችሁ አንብቡ እንደማለት ነው። ዘጠነኛ ጥያቄ the loose structure for the OF2 oxygen difluoride molecule, the number of lone pair of electron around the central oxygen atom is OF2 ተሰጥቷችሁ ሎን ፔሩ ምን ያክል ነው ጥያቄው። ምን ላይ? ኦክሲጅን አተም ላይ። ስለዚህ ይሄንን መስራት እንችላለን። እንደምታደርጉት እየተሰጣችሁ OF2 ነው። ስለዚህ ኦክሲጅን አቶሚክ ነምበሩ 8 ነው። እናንተ ታስቀምጡት 26 ነው። ሶ ቫለንስ ኤሌክትሮን 6 ተጠቀማላችሁ። ፍሎሪን አቶሚክ ነምበሩ 9 ነው 27 ቫለንስ ኤሌክትሮን 7 ነው። በት you have to ፍሎሪን መልቲፕላይ ባይ 2 ታደርጉታላችሁ። እነዚህ ሲደምሯቸው 14 ሲደምር 6 20 ኤሌክትሮን ኮንትሪቢዩት ተደርጓል OF2 ፎርም ለማድረግ በዚህ አይነት መንገድ ታስቀምጣላችሁ። ከዛ ሴንትራል አተሙ ኦክሲጅን ነው በሁለት ፍሎሪን ቦንድ ሆኗል። ከቲዮኒ ላይ ስንት ቀንሳላችሁ? አንድ ሲንግል ቦንድ ሁለት ኤሌክትሮን ስለሚይዝ 4 ትቀንሳላችሁ። 16 ኤሌክትሮን ቀረ። ስለዚህ ይሄንን 16 ኤሌክትሮን ይሄ 8 እስከሚሞላ ትሰጡታላችሁ። አሁን 16 ሲቀነስ 12 6 ስለሰጣችሁ ስንት ይቀር? 12 ሲቀንሱለት ለብቻው ስንት ይቀራችኋል ማለት ነው? 4 ይቀራል ማለት ነው። ይሄ 4 ኤሌክትሮን በዚህ መንገድ ይቀመጣል ማለት ነው። ስለዚህ ሴንትራል አተሙ ኦክሲጅን ምን ይዟል ማለት ነው? 2 ሎን ፔር ይዟል ማለት ነው። ኦክቴት ተሟልቷል። 2 ሎን ፔር ኤሌክትሮኖች ይዟል ማለት ነው። A 0 B1 C2 D4 ስለዚህ how many lone pair electron around the oxygen atom የተባላችሁት ኦክሲጅን አተም ላይ 2 ሎን ፔሮች አሏችሁ። ስለዚህ መልሱ C ነው ማለት ነው። question number 10 consider the bicarbonate ion also called the hydrogen carbonate ion after drawing the correct loose dot structure you would see A 2 double bond around the central carbon atom, B 3 single bond around the central carbon atom, C 2 equivalent resonance, D 3 equivalent resonance. በደንብ ጥያቄውን ካርቦኔት ማለት HCO3 ማይነስ ነው። ስለዚህ የሱን ሉዝ ስትራክቸር ከሰራችሁ በኋላ አንብቡት፣ ተረዱት። በቃ በደንብ ማየት ብቻ ነው። ስለዚህ ትክክለኛ ሉዝ ስትራክቸር ትሰራላችሁ። ከዛ በኋላ ሉዝ ስትራክቸሩን አይታችሁ ይሄን ጥያቄ መመለስ ማለት ነው። ስለዚህ ወደ መልሳችን እንግባ። ኦኬ ባይካርቦኔት ብለን የምንጠራው ይሄ ነው። ሃይድሮጅን ካርቦኔት ማለት ይችላል። ስለዚህ ሃይድሮጅን ቫለንስ ኤሌክትሮኑ 1 ነው። ካርበን ቫለንስ ኤሌክትሮኑ 4 ነው። ኦክሲጅን ቫለንስ ኤሌክትሮኑ 6 ነው። ሲደመርበት ፕላስ 1 ኤሌክትሮን እቺ ማይነስ ማለት ነው። ስለዚህ ይሄን ስትመለከቱ ቶታል ያላችሁ ኤሌክትሮን 3 ኦክሲጅን ስላላችሁ እቺን በ3 አብዟት 18 ሲደመር 4 20 አማና 22 ሲደመር 2 ይቺን ሲደምሯቸው 24 አላችሁ። ቶታል ኤሌክትሮን 24 ነው። ሶ ሴንትራል አተሙ ካርበን ነው። ካርበን ኦክሲጅን ኦክሲጅን ኦክሲጅን። ብዙ ጊዜ ተርነሪ አሲድ ላይ ወይም ባይካርቦኔት ላይ ሲመጡ ሃይድሮጅን አታች የሚደረገው ካርበን ላይ አይደለም፣ አንድ ኦክሲጅን ላይ ነው። ይሄ እንደዛ አስቀምጣችሁ ከ24 ኤሌክትሮን 8 ኤሌክትሮን ቀንሱ። ምክንያቱም 4 ሲንግል ቦንድ ስለተጠቀማችሁ ስንት ቀረ? 16 ኤሌክትሮን 8 እስከሚሞሉ ትሰጧቸዋላችሁ። 6 6 ሰጠን ለሁለቱ። ከዛ
12 ሲደመር እዚህ ላይ 4 አለቀ። ፋይናሊ 16 ሲቀነስ 16 ያው 0 ማለት ነው። መጨረሻ ምን ቀራችሁ ማለት ነው? ኦክቴትን ቼክ ማድረግ። ይሄ አሟልቷል፣ ይሄ አሟልቷል፣ ይሄ አሟልቷል። ግን ካርበን 6 ኤሌክትሮን ብቻ ነው ያለው። ስለዚህ እሱ ከሁለቱ ኦክሲጅን ከዚችኛይቱ ኦክሲጅን መርጦ ማለት ነው። ይሄ አማራጭ ባይዘው የሪዞናንስ ይባላል። ሁለት አማራጭ ብቻ ነው ያላችሁ ዳብል ቦንድ የምትሰሩበት። ይሄኛው ኦክሲጅን ዳብል ቦንድ አይሰራላችሁ፣ ምክንያቱም በሁለት ቦንድ አታች ተደርጓል። በዚህ በኩል እና በዚህኛይቱ አታች ተደርጓል። ስለዚህ ይችኛይቱን ወደ ዳብል ቦንድ ብትቀይሯት ምን ፎርም አደረገ ማለት ነው? ካርበን ዳብል ቦንድ ኦክሲጅን ሎን ፔር ከዛ ኦ ሃይድሮጅን ሎን ፔር በዚህ በኩል ኦክሲጅን እንደዚች አስቀመጣችኋት። አሁን ሪዞናንስ ስትራክቸር ብለን የምንጠራው ዲሎካላይዜሽን ኦፍ ኤሌክትሮን ኮረስፖንዲንግ ቱ ዳብል ቦንድ ነው። ስለዚህ አይዴንቲካል በሆነ ቦንድ ላይ ነው ሊፈጠር የሚችለው። ለምሳሌ ይሄ ኦክሲጅን እና ይሄ ኦክሲጅን ናቸው ሪዞናንስ ሊፈጠር የሚችለው። ስለዚህ ሁለት አማራጭ ስላላችሁ ባይካርቦኔት ቱ ሪዞናንስ ፎርም አለው፣ ቱ ኢኩቫለንት ሪዞናንስ ፎርም አለው ማለት ነው። እኩል የሆኑ ሪዞናንስ ወይም ዲሎካላይዜሽን ኤሌክትሮን ምክንያቱም እቺ ዳብል ቦንድ በዚህኛው አይነት ኦክሲጅን መስራት ይችላሉ፣ ሲደመርም በዚህኛው ኦክሲጅን መስራት ይችላሉ። ሁለት አማራጭ ግን በዚህኛው ኦክሲጅን መስራት አይችልም። ኢኳል ኤሌክትሮን መኖር አለበት። ኢኩቫለንት የምትባሉትም ለዛ ነው። ስለዚህ መልሳችሁ ቱ ኢኩቫለንት ሪዞናንስ አለው ማለት ነው። ሶ ዘ አንሰር ኢዝ ቱ ኢኩቫለንት ሪዞናንስ ፎርም ነው። ኤ ዩኒት ቱ ዳብል ቦንድ አይኖረንም። ቢ ዩኒት 3 ሲንግል ቦንድ አራውንድ ዘ ሴንትራል አተም አይደለም። ሁለት ሲንግል ቦንዶች እና አንድ ዳብል ቦንድ ነው ያለው፣ ሲደምሩት 4 ነው። ስለዚህ መልሱ 3 ሲንግል ቦንድ አይሆንም። ቱ ኢኩቫለንት ሪዞናንስ የስ ኢትስ ኮሬክት። 3 ኢኩቫለንት ሪዞናንስ አይፈጥርም። ሶ መልሱ ሲ ነው ማለት ነው። ሁለት አማራጭ ብቻ ነው ዳብል ቦንድ የምትሰሩበት፣ እሱም መልሱ ሲ ይሆናል ማለት ነው። ኩዌስችን ነምበር 11 which statement is false? Sigma molecular orbital A may result from overlap of p atomic orbital perpendicular to the molecular axis side on. B may be either bonding or antibonding. C may result from overlap of two s atomic orbital. D may result from overlap of 1s and 1p atomic orbital. ሶ ለዚህ ጥያቄ መልስ የሚሆናችሁ የትኛው ነው? ፎልስ የሆነው ነው የተባላችሁት። እሺ ቢን ሲን እና ዲን ተመልከቱ። እነዚህ ቶታሊ ትሩ ናቸው። ሲግማ ወይም ሄድ ቱ ሄድ ኦቨርላፒንግ ፎርም ለማድረግ ግዴታ ኤስ ከኤስ ኦቨርላፕ ማድረግ ይችላል። ኤስ ከፒኤክስ ኦቨርላፕ ማድረግ ይችላል። ፒኤክስ ከፒኤክስ ኦቨርላፕ ማድረግ ይችላል። ግን ሄድ ቱ ሄድ ስትሮንግ ነው፣ ቦንድ ነው ወይም ኦቨርላፕ ስትሬንግዙ ከፍተኛ ነው። ስለዚህ መልሱ ቢላይ ስትወስዱ ሜቢ አይዘር ቦንዲንግ ኦር አንቲ ቦንዲንግ የስ ሲግማ ቦንዲንግ ላይ ስመጡ ቦንዲንግ እና አንቲ ቦንዲንግ ኦርቢታሎችን በአንድ ሊወስድ ይችላል ማለት ነው። ቦንዲንግ ኤንድ አንቲ ቦንዲንግ ሊወስድ ይችላል። ሲ ላይ ሜይ ሪዘልት ፍሮም ኦቨርላፕ ኦፍ ቱ ኤስ አቶሚክ ኦርቢታል ይላቸዋል። ዲ ሪዛልቲንግ ፍሮም overlap of 1s and 1p atomic orbital ነው የሚላችሁ። ኤ ላይ ግን maybe result from overlap of p atomic orbital perpendicular to the molecular axis side on ይላችኋል። ሄድ ቱ ሄድ ነው። ስለዚህ መልሳችሁ ፎልስ የሆነው ኤ ነው። ሌሎቹ ግን ትክክል ናቸው። ምክንያቱም ቦንድ ኦርደር ስትሰሩ ቦንድ ኦርደር which is equal to ወይም ነምበር ኦፍ ቦንድን ለማግኘት ስትፈልጉ ቦንድ ኦርደር which is equal to bonding minus anti bonding over 2 ነው። ስለዚህ እዛ የምታገኙት ቦንድ ኦርደሩ 1 ከመጣ ሲግማ ቦንድ ነው ወይም ሲንግል ቦንድ ነው። ስለዚህ ሲግማ ቦንድ በቦንዲንግ እና በአንቲ ቦንዲንግ ነው በሞሌኩላር ኦርቢታል ቲዮሪ ህግ ስትመለከቱ ማለት ነው። መልሱ ኤ ነው ማለት ነው። ፎልስ የሆነው ሳይድ ኦን ሳይሆን ፐርፔንዲኩላር ቱ ሞሌኩላር አክሲስ ሳይድ ኦን ሳይሆን መሆን ያለበት ምንድነው ማለት ነው? ሄድ ቱ ሄድ ነው ማለት ነው። ሶ ዘ አንሰር ኢዝ ኤ። ኩዌስችን ነምበር 13 draw the molecular orbital diagram for the molecular ion nitrogen plus 2 the number of electron in the 2p molecular orbital is ነው የሚለን። ስለዚህ ሞለኪውላር ኦርቢታል ዳያግራሙን ቶታሊ በዳያግራም መልክም ባሰሩትም ግን ሞለኪውላር ኦርቢታል ኤሌክትሮን ኮንፊግሬሽን ትጽፉና the number of electron in the 2p molecular orbital ነው የሚላችሁ። ስለዚህ እሱ መጠቀም እንችላለን ማለት ነው። A0 B1 C2 D3 E4 ነው የሚለን። አብረን እንመልከት። N2 ፕላስ ነው ሞለኪውላር ኤሌክትሮን ኮንፊግሬሽን እንጻፈው። ሁለት አይነት ሞለኪውላር ኦርቢታል ኤሌክትሮን አጣጣፊ ይኖራቸዋል። የመጀመሪያው less than or equal to 40 ሲሰጣቸው ናይትሮጅን ፕላስ ነው የተሰጠን። ናይትሮጅን ፕላስ ማለት ደግሞ የአንድ ናይትሮጅን አቶሚክ ነምበሩ 7 ነው። ስለዚህ ሁለት
ኤን2 ስለሆነ ይሄን በሁለት አብዝታችሁ ፕላስ ስላለው ሲቀነስ 1 ማለት ነው 13 ነው። ስለዚህ ሌስ ዛን ኦር ኢኳል ቱ 14 ትጽፋላችሁ ማለት ነው። ስለዚህ ሲግማ 1s ስታር ሲግማ 2s ስታር ከዛ ፓይ ቱ ፒ ዋይ ሁለቱ እኩል ናቸው። ፓይ ቱ ፒ ዋይ ፓይ ቱ ፒ ዲ እና ሲግማ ቱ ፒ ኤክስ ከዛ ያለ አንቲቦንዲንግ መጠቀም ነው። ይሄን ሲቆጥሩት 1 2 3 4 5 6 7 ሲባዛ በሁለት 14 ኤሌክትሮን የሚሸከም ኤሌክትሮን ኮንፊግሬሽን እንደዚህ ትጽፋላችሁ። ያ ማለት 13 ነው የያዘው። ስለዚህ እቺ 2 ኤሌክትሮን እቺ 2 ኤሌክትሮን እቺ 2 ኤሌክትሮን እቺ 2 ኤሌክትሮን ይሄ 2 እዚህ ላይ አንድ ይኖራቸዋል ማለት ነው። ጥያቄው ምን ያክል ቱፒ እንደያዘ ነው የሚጠይቃችሁ። እዚህ ላይ እንደምታዩት እነዚህኞቹ ሲግማ ቱ ኤሶች ናቸው። ቱፒ ላይ ስለተባላችሁ ፓይ ቱ ፒ ዋይ አላችሁ፣ ይሄ ፓይ ቱ ፒ ዚ አላችሁ። እዚህ ላይ 4 ሲደመርበት እዚች ላይ ሲግማ ቱ ፒ ኤክስ አለ 1 አለ ማለት ነው። ፓይ ቱ ፒ ዋይ ብቻ ብትባሉ 4 ኤሌክትሮኖች አሏችሁ። እቺና እቺ ሲግማ ቱ ፒ ኤክስ ወይም ቱ ፒ ላይ ብትባሉ 1 ኤሌክትሮን በኤክስ ደረጃ ስታዩ 1 ኤሌክትሮን ያለው ግን በድምሩ ቱ ፒ ነው የተባልነው። ቱ ፒ ማለት ይሄ ነው ማለት ነው። ቱ ፒ ብለን የምንጠራው አስቡት፣ ኤክስ አለው ዋይ አለው ዚ አለው ኤክስ ዋይ ዚ አለው ከዛ ደግሞ አንቲቦንዲንግ አለው ማለት ነው። ስለዚህ በቦንዲንግም በአንቲቦንዲንግም ስታስቡለት የዚህኛው ጥያቄ ቶታል ቦንዲንጉ ብቻ ስታስቡት 5 አለ ማለት ነው። ስለዚህ ወደ መልሳችሁ ሲገቡ the number of electron in the 2p molecular orbital ነው የሚለን number of electron። አሁን draw the molecular orbital diagram for the molecular ion nitrogen plus the number of electron in the 2p molecular orbital is A0 B1 C2 D3 E4 ይላችኋል። ያለን ግን 5 ነው። ማስተካከያ ታደርጉበታላችሁ። ጥያቄ መልሱ 5 ነው። 2p ላይ ያለን ኤሌክትሮን 13 ሲሆን N2 ፕላስ ከሆነ 13 ከሆነ ፒ ላይ ያለን ኤሌክትሮን ብቻ ስትባባት ነው 5 ነው ማለት ነው። ስለዚህ ፒዋይ ብቻ ከሆነ 4 ነበር የሚመጣው ኢ ነበር የሚመጣው ግን ቶታሊ 2p ስላላችሁ 5 ኤሌክትሮን ነው ያለው ማለት ነው። እና ማስተካከያ ያድርጉበትና መልሱ 5 ይሆናል ማለት ነው። መልሱ 5 ነው የሚሆነው ማለት ነው። እሺ question number 4 what is the bond order in O2 plus A 3.5 B2 C 1.5 D 2.5 O2 ነው የተሰጣችሁ። ቦንድ ኦርደሩ ምን ያክል ነው የተባላችሁት። ስለዚህ አብረን እንመልከት። እሺ የዚህን ጥያቄ ስትሰሩ O2 ነው የተሰጠን። O2ን ደግሞ O2 ፕላስ ማለት ነው። ይህ ማለት ኦክሲጅን አቶሚክ ነምበር 8 ነው። በሁለት ስታበዙት O2 ስለሆነ 16 ይኖራቸዋል። ፕላስ ስለሚላችሁ ሲቀነስለት አንድ የምታደርጉት 15 አላችሁ። ስለዚህ ግሬተር ዳን 14 ነው ማለት ነው። ከ14 የሚበልጥ ነው። በዚህ ሰዓት ትክክለኛ ሞለኪውላር ኤሌክትሮን ኮንፊግሬሽን ስታስቀምጡት ሲግማ 1s ስታር ማለት አንቲ ቦንዲንግ ማለት ነው። ሲግማ 2s ስታር እንደገና ሲግማ 2px ይኖራቸዋል። ከዛ ፓይ 2py እንዲሁም ፓይ 2pd ከዛ በተመሳሳይ አንቲ ቦንዲንግ ታስቀምጣላችሁ። ፓይ 2py ስታር ፓይ 2pd ስታር የመጨረሻው ሲግማ 2px ነው ስታር ማለት ነው። እነዚህ ናቸው ስታሮቹ ያሉበት አንቲ ቦንዲንግ ማለት ነው። ስለዚህ 15 ኤሌክትሮን ነው ያላችሁ። ይሄን 15 ኤሌክትሮን እቺ 2 ነው የምትይዘው ማክሲመም እቺ 2 ነው። እቺ 2 ይዛለች። እቺ 2 በተመሳሳይ ይሄም 2 ይዛል። አሁን ያለን ኤሌክትሮን ስንት ነው? 15 ነው። 1 2 3 4 5 6 7 14 ስለዚህ አንድ ኤሌክትሮን ፓይ ቱ ፒ ዋይ ላይ ነው የሚመጣው 15 ኤሌክትሮን እንደዚህ ትወስዳላችሁ። ስለዚህ ቦንድ ኦርደር ብለን የምንጠራው ቦንዲንግ አቶሚክ ኦርቢታል ማይነስ አንቲ ቦንዲንግ አቶሚክ ኦርቢታል ዲቫይድ ባይ ዋት 2 ነው። ስለዚህ ቦንዲንግ እና አንቲ ቦንዲንግን ስትጠቀሙ ማለት ነው እዚህ ላይ ቦንዲንግ ብለን የምንጠራቸው ስታር የሌላቸው ናቸው። አንቲ ቦንዲንግ ብለን የምንጠራቸው ደግሞ ስታር ያላቸው ናቸው። ሶ እስከዚህ ድረስ ያለው ይጣፋል። ምክንያቱም ቦንዲንግ አንቲ ቦንዲንግ ስለሆነ ካንስል ማድረግ ትችላላችሁ። ቀጣይ ላይ ግን ስትመጡ ይሄ ቦንዲንግ አላችሁ ኦልሶ ይሄ ቦንዲንግ ይቺየቱ ቦንዲንግ አለ ሲደምሯቸው እቺ ቦንዲንግ እና እቺ እነዚህ በድምራቸው ስንት ይመጣል ማለት ነው 6 አላችሁ። እነዚህ ራይት ያልኩባቸው ሁለት ስላላቸው
ከዛ አንቲቦንዲንግ ግን ፓይ ቱ ፒ ዋይ ስታር ስላለቻቸው አንድ ኤሌክትሮን ብቻ አለቻቸው። እሷን መጠቀም ትችላላችሁ። ስለዚህ ምን ይመጣል ማለት 6 ሲቀነስ 1 ይመጣል። ቦንዲንጎቹ 6 ናቸው። አንቲቦንዲንግ 1 ነው። ሲካፈል ለ2 2.5 ማለት ነው። ሶ ቦንድ ኦርደሩ 2.5 ነው። ሶ ዘ አንሰር ኢዝ 2.5 ዲ ማለት ነው። Question number 50. Draw the molecular orbital diagram for B2. The number of unpaired electron in the B2 molecule is B2 ማለት እንግዲህ የሱ ነው የምትወስዱ 0 1 2 3 4 ተብላችኋል። ስለዚህ ከነዚህ መካከል የትኛው ነው መልሱ ነው ማለት B2 ቦሮን አቶሚክ ነምበሩ 5 ነው። የሱን አምፔርድ ኤሌክትሮኑን ነው የተጠየቅነው ማለት ነው። 10 ኤሌክትሮኖች ናቸው ያሉት ምክንያቱም አንዱ 5 ነው ያለው B2 ስለሆነ 10 ኤሌክትሮኖች አሉት። ሶ የሱን እስቲ አብረን እንመልከት። ቅድም እንደሰራ ነው less than or equal to 14 ሲሰጣችሁ 10 ነው የተሰጠን እዚህ ሶ ሲግማ 1s ስታር ሲግማ 2s ስታር እና ፓይ ቱ ፒ ዚ ነው የተሰጠን። ምክንያቱም 10 ለመምጣት 1 2 3 4 5 6 12 ነው ያለኝ። ስለዚህ እቺ 2 ትይዛለች፣ እቺ 2 ትይዛለች፣ እቺ 2 8 ከዛ 2 ኤሌክትሮን ቀረ። እነዚህ ኤሌክትሮን እዚች ላይ 1 ኤሌክትሮን እዚች ላይ 1 ኤሌክትሮን ታስቀምጣላችሁ። ስለዚህ አምፔርድ ኤሌክትሮኖቻችሁ እነዚህ ናቸው ማለት ነው። 2 አምፔርድ ኤሌክትሮኖች አሉ። ምክንያቱም ፓይ ቱ ፒ ዋይ እና ፓይ ቱ ፒ ዚ በኢነርጂ ኢኳል ናቸው። የሚለያዩት በዳይሬክሽን ብቻ ነው። ስለዚህ አንዳንድ ኤሌክትሮን ነው የሚደርሳቸው። 2 ኤሌክትሮን ነበር የተረፋችሁ ከ10 ማለት ነው። ስለዚህ 2 አምፔር ኤሌክትሮን ወይም ፓራማግኔቲክ ሆኗል ማለት ነው። ፓራማግኔቲክ ሆኗል ማለት ነው። ሶ ዘ አንሰር ኢዝ 2 ነው። መልሱ ሲ ነው። ዲያግራሙ ስትሰሩት ይሄን ነው የሚመስለው። ዲያግራሙ አቀማመጡ ይሄን ይመስላል። ለምሳሌ ሲግማ 1s ስታሩም በዛ አይነት መንገድ በኤነርጂ ሁሉ ጊዜም አንቲቦንዲንግ ይበልጣል። እዚህም እንደምትመለከቱት ይሄን አይነት አቀማመጥ ነው ያላቸው። መጨረሻ ላይ አምፔር ኤሌክትሮን ይታያቸዋል። እነዚህኞቹ አምፔር ኤሌክትሮኖች ናቸው ያቸው። እነዚህ ፓርት አምፔር ኤሌክትሮን ሶ ሃው ማኒ አምፔር ኤሌክትሮን 2 ነው ማለት ነው መልሱ። 2 አምፔር ኤሌክትሮኖች አሉ ማለት ነው። Question number 50. Antibonding molecular orbitals are produced by A. Constructive interaction of atomic orbital, B. Destructive interaction of atomic orbital, C. The overlap of the atomic orbitals of two negative ion, D. Stable atomic orbital. ስለዚህ ለዚህ ጥያቄ antibonding molecular orbital means the other name of antibonding molecular orbital destructive interaction of atomic orbital ናቸው። ዲስትራክቲቭ ናቸው ማለት ነው። ስለዚህ the answer is B ማለት ነው። ዲስትራክቲቭ እስከሆነ ድረስ መልሱ ምንድን ነው ማለት ነው? B ነው ማለት ነው። B ዲስትራክቲቭ ናቸው ማለት ነው። the answer is what? B ማለት ነው። ስለዚህ መልሳችሁ B ነው። Question number 16. Choose the molecule that is incorrectly matched with what the electron geometry about the central atom. A. Carbon tetrafluoride tetrahedral, B. Water tetrahedral, C. Ammonia tetrahedral, D. phosphorus trifluoride pyramidal ነው የሚለን። ስለዚህ ኤሌክትሮን ሴት ጂኦሜትሪ ብለን የምንጠራው በሴንትራል አተሙ ዙሪያ ያለው ሎን ፔር ኤሌክትሮን እና ቦንድ ፔር ኤሌክትሮን ነው። ስለዚህ ካርበን ቴትራፍሎራይድ ቴትራሃይድራል ተብለናል። ወተር ቴትራሃይድራል ሁሉንም ቴትራሃይድራል ብሎ በቃ ዲ ላይ ፎስፈረስ ትራይፍሎራይዱ ደግሞ ፓይራሚዳል ነው የተባላችሁት። እነዚህን በደንብ አድርገን መለየት እንችላለን። የሊስትራቸሩን በትክክል ከሰራችሁ በኋላ ሴንትራል አተሙ ላይ ያለው ሎን ፔር ኤሌክትሮን እና ቦንድ ፔሩን ሲቆጥሩት 4 ከመጣ ቴትራሃይድራል ይባላል። እንዲሁም ደግሞ ከዛ ውጭ ከሆነ ሌላ ስያሜ ሰጡታላችሁ ማለት ነው። ካሁን በፊት ተሰራውት የትምህርት ቪዲዮ ላይ መመልከት ትችላላችሁ። እስቲ የዚህኛውን ጥያቄ አብረን መልሱ እዚህ ላይ ካርበን ቴትራፍሎራይድ ብለን የጠራናት ካርበን ቴትራፍሎራይድ ብለን የምንጠራው ምንድነው? ለብቻው ካርበን ፍሎሪን ትክክለኛ ኢሉስትራቸሩን ሲሰሩት ይሄ ነው የሚመጣላችሁ። ስለዚህ ቴትራሃይድራል ነው፣ ትክክል ነው። ለኛው ደግሞ ወተርን ስትመለከቱ የሱም ኢሉስትራቸር ሲሰሩት ኦክሲጅን፣ ሃይድሮጅን ኢሉስትራቸሩን ስሩ ኤድን አይነት ነው የሚኖረው ማለት። ስለዚህ ይሄም ቴትራሃይድራል ነው፣ ትሩ ነው። ምክንያቱም ሁለት ሎን ፔር ሁለት ቦንድ ያለ በድምሩ 4 ነው ያላችሁ። 4 ሴቲንግ ኦፍ ኤሌክትሮን አለው ማለት ነው ቴትራሃይድራል። ሌላኛው ደግሞ NH PF3 ብንወስድ PF3 ላይ ብትመለከቱ የዚህን ቶታል ኤሌክትሮን ብትሰሩት ፎስፈረስ ወይም ኢሉስትራቸሩን ብትሰሩት ይሄን ይመጣላችኋል። ትክክለኛ ኢሉስትራቸሩ ይሄን ይመጣላችሁ፣ እናንተ ስሩት። ሶ ይሄም 4 ነው ያለው ቴትራሃይድራል ነው፣ ግን የተባለው ፓይራሚዳል ነው። ስለዚህ መልሳችሁ ኢንኮሬክት ማች የተባላችሁት
ዲ ነው ማለት ነው። NH3 ተመሳሳይ ነው። ልክ እንደ PF3 ነው አወጣጡ ዲ ነው ማለት ነው። ፓይራሚዳል ሳይሆን ጂኦሜትሪው ፓይራሚዳል ነው ሞሌኪላር ጂኦሜትሪው። ነገር ግን ኤሌክትሮን ጂኦሜትሪ እና ሞሌኪላር ጂኦሜትሪ ዲፈረንስ አላቸው። ሞሌኪላር ጂኦሜትሪ የሚባለው ሸፑ ነው። ሸፑ ትክክል ነው። PF3 ፓይራሚዳል ነው። ኤሌክትሮን ጂኦሜትሪ ስትባሉ ደግሞ በሴንትራል አተሙ ዙሪያ ያለው ሎን ፔር እና ቦንድ ፔር በድምር ሴቲንግ ኦፍ ኤሌክትሮኑ ብቻ ማለት ነው። ባለ 4 ከሆነ ቴትራሃይድራል ይባላል። ባለ 3 ከሆነ ትሪጎናል ይባላል ማለት ነው። መልሱ ዲ ነው። ሸፕ ወይም ሞለኪላር ጂኦሜትሪ ተብላችሁ ነው ቢሆን ትሩ ይሆን ነበረ። ነገር ግን ኤሌክትሮን ጂኦሜትሪ ስትባሉ በሴንትራል አተሙ ዙሪያ ያለው ሎን ፔር እና ቦንድ ፔሩ መልሱ ዲ ይሆናል ማለት ነው። ኢንኮሬክቱ 17ኛው which molecule has linear arrangements of all component atom። ስለዚህ ሸፑ ሊነር የሆነው የትኛው ነው የሚለን ይሄ ቴትራሃይድራል ነው 4 ስላለው። ይሄ ደግሞ ቤንት ነው ቴትራሃይድራል ነው ያለው ማለት ነው። አሞኒያም እንደዚሁ ተመሳሳይ ነው ቴትራሃይድራል ነው። ስለዚህ BF3 ትሪጎናል ነው። ሶ ዘ አንሰር ኢዝ ካርበን ዳይኦክሳይድ ነው። ምክንያቱም ካርበን ዳይኦክሳይድ ሊቭ ስትራክቸሩን ስትሰሩት ምንድነው የሚመጣላችሁ? ካርበን ዳብል ቦንድ ኦክሲጅን ዳብል ቦንድ ኦክሲጅን ይሄ ነው። ስለዚህ ሊነር ሼፕ ይኖረዋል ማለት ነው። AB2 ፎርም ማለት ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። Question number 80 which of the following species is planar? planar ማለት ሎን ፔር ሳይኖረው ቀርቶ ለምሳሌ ስኩዌር ፕላነር ልትውጭ ያላችሁ ሎን ፔር ኑሮት ፕላነር የሆነ ስኩዌር ፕላነር እና ስኩዌር ፓይራሚዳል ነው። ግን ከዛ ውጭ ያሉት በሴንትራል አተሙ ዙሪያ ምንም አይነት ሎን ፔር የማይኖራችሁ ከሆነ ምን ይባላል? ፕላነር ብለን እንጠራለን። ይሄ ለምሳሌ NH3 is not planar because there is lone pair AB3E ነው። AB3E ይሄኛው AB3E ነው። ስለዚህ ይሄ ፓይራሚዳል ነው እንጂ ፕላነር አይደለም። ቴትራሃይድራል ፕላነር አትሉትም። ለምሳሌ እንደዚህ ቢሆንላችሁ CH4 ቢሆን ቴትራሃይድራል ፕላነሩ ነው ማለት ነው፣ ሎን ፔር ሳይኖረው። ምክንያቱም የዚህ ፋሚሊ ቴትራሃይድራል ነው፣ ግን ሎን ፔር በመኖሩ ምክንያት ቴትራሃይድራል ፕላነርነቱን አጥቷል ማለት ነው። ስለዚህ መልሱ ይሄ ነን ፕላነር ነው። እዛ ላይ ስመጡ ደግሞ ሎን ፔር ይኖረዋል። ይሄንኛው ራሱ ሰው ሎን ፔር ይኖራቸዋል። ሰልፈር ኦክሲጅን ኦክሲጅን ይሄ ይሁንና አቀማመጡ ማለት ነው አንድ ሎን ፔር ትኖረዋለች ማለት ነው። አንድ ሎን ፔር በመኖሩ ምክንያት ይሄ AB3E ነው የሚሆንባችሁ ሉስትራቸውን ስትሰሩት። ይሄኛውም ሎን ፔር አለው AB3E ነው። ስለዚህ ይሄ ተመሳሳይ ናቸው። እዚህ ግን ስትመጡ ምን አለ ማለት ነው የዚህኛው ጥያቄ ይሄ ማለት ሉስትራቸው ስትሰሩት ኦክሲጅን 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 ሎን ፔር አለች። ስለዚህ በዛ አይነት አቀማመጥ ነው። ሌላ ምንም ነገር የለውም። ሴንትራል አተሙ ላይ ሎን ፔር የለውም። ሶ AB3 ፎርም ነው። ስለዚህ ትሪጎናል ፕላነር ነው ማለት ነው። ሶ ዘ አንሰር ኢዝ ኢ ማለት ነው። እዚህ ጥያቄ ኢ ነው። 19ኛ what kinds of hybrid orbitals is utilized by the carbon atom in CF4 molecule ነው የሚላችሁ። CF4 ማለት ቴትራሃይድራል ማለት ቴትራሃይድራል ሁሉ ጊዜም አራት ኤሌክትሮን በሴንትራል አተም ካለ ሊነር ስትባሉ sp ነው። ትሪጎናል ስትባሉ sp2 ነው። ቴትራሃይድራል ስትባሉ sp3 ነው። ትሪጎናል ባይ ፒራሚዳል ከተባላችሁ ደግሞ sp3d ነው። ካም በፊት አሳይቻለሁ ይሄን። ከዛ sp3d2 ማለት ነው። ስለዚህ ቴትራሃይድራል sp3 ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። መልሱ ሲ መጣ ማለት ነው። question 10 which of the following four molecule is or are non polar ነው የሚለን። non polar የሆነው ለዩ ነው የሚለን። ስለዚህ ፖላር ለመባል ስለ ፖላሪቲ ሌላ ቪዲዮ ተመልከቱ። አሁንም ፎስፈረስ ሃይድሮጅን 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 ይሄን ነው ያለው። ሶ ሎን ፔር ሴንትራል አተም ላይ ስለሆነ ፖላር ነው። OF2ም ልክ እንደ ወተር ፖላር ነው። ሎን ፔር ይኖረዋል ሴንትራል አተሙ ላይ አንኢኳል ሼሪንግ ኦፍ ኤሌክትሮን አለው። ይሄም ፖላር ነው ማለት ነው። ፍሎሪን OF2 ማለት ይሄ ነው። ስለዚህም ፖላር ነው። ይሄ ሲጀመር ሃይድሮፍሎሪክ አሲድ ነው። ስለዚህ ኢትስ ፖላር ሃይድሮጅን ዊዝ ፍሎሪን አንኢኳል ሼሪንግ ኦፍ ኤሌክትሮን አለው። ኢትስ ፖላር ነው። ይሄ ግን ስትወስዱ ካርበን ዳብል ቦንድ ሰልፈር ሎን ፔር ሰልፈር ዝላይ ያላችሁ ሎን ፔር ነው። ስለዚህ ይሄ ነን ፖላር ነው። ምክንያቱም ኢኳል ሼሪንግ ኦፍ ኤሌክትሮን ነው። ይሄ የሚያዘው ኤሌክትሮን ዘሴም ነው። ካርበንም በሁለት ዳብል ቦንዶች የታሰረ ነው። ስለዚህ ኢኳል ሼሪንግ ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም ስለሆነ ነን ፖላር ነው ማለት ነው። ሶ መልሱ ዲ ነው ማለት ነው። CS2 ነን ፖላር ነው ማለት ነው። 21 which molecule is non polar ይላል። ያው ከነዚህ መካከል ነን ፖላሩን ፈልጉ ነው የሚለን። ከነዚህ መካከል ነን ፖላሩ ይሄ ሎን ፔር አለው ስትሰሩት ማለት ነው። ይሄኛው ሴሪሊየም ግሩፕ 6 ስለሆነ ሃይድሮጅን ያለው ሎን ፔር አለው። ሶ ፖላር ነው ማለት ነው። ይሄ ደግሞ ምንም አይነት ሎን ፔር የለውም፣ ግን ኢኳል ሼሪንግ ኦፍ ኤሌክትሮን አለው። ነን ፖላር ነው ማለት ነው።
እንደዚህ ሲመጣላችሁ ነን ፖላር ሎን ፔር የለውም ምን የለውም በቃ አለቀ። ይሄን ኢኳል ሼሪንግ ኦፍ ኤሌክትሮን ነው። ሶ ይሄ ነን ፖላር ነው። ይሄ ግን ሎን ፔር አለችው ፖላር ነው። ይሄኛውም አንኢኳል ሼሪንግ ኦፍ ኤሌክትሮን ነው። ምክንያቱም ክሎሪን እና ሃይድሮጅን በካርበን ዙሪያ ሲቀመጡ ይሄን አይነት አቀማመጥ ያለው አንኢኳል ሼሪንግ ኦፍ ኤሌክትሮን አራውንድ ዘ ሴንትራል አተም በሃይድሮጅን እና በክሎሪን መካከል ልዩነት አለ ማለት ነው። ስለዚህ ይሄ ፖላር ነው። ይሄም ሎን ፔር አለው። ሴንትራል አተሙ ላይ አንድ ሎን ፔር አለው። ከዛ ዳብል ቦንድ አለው። እንደዚህ ነው የተቀመጠው። ስለዚህ ይሄ ፖላር ነው ማለት ነው። ሶ ዘ አንሰር ኢዝ ቢ ነው ማለት ነው። 22 which response contains all of the character listed that should apply to what? Phosphorus trichloride. Phosphorus trichloride and no other characteristic. ሌላ ማያሳየው የትኛው ካራክተር ነው ለዚህ ትክክለኛ መልስ ሊሆን ይችላል ለPCl3። ስለዚህ ይሄን ስትሰሩት ሊስትራክቸሩ መጀመሪያ መስራት ነው። ሊስትራክቸሩን ስትሰሩት የዚህ ይሄን ይመስላል። ሊስትራክቸርን በደንብ ማወቅ አለባችሁ ብዙ ጥያቄን ለመመለስ በባለፈው ቪዲዮ ነግሬያችኋለሁ። ይሄን አይነት ነው። ስለዚህ ይሄን ማንበብ እንችላለን። ሃይብሪዳይዜሽኑ sp3 ነው። ምክንያቱም መቁጠር ይችላልላችሁ 1 2 3 4 ነው። 1s 3p 4። ስለዚህ ይሄ አለ። ሌላኛው እንዳለ ደግሞ አንድ ሎን ፔር እና 3 ቦንድ ፔር አለው ሴንትራል አተሙ ላይ። ሌላኛው ደግሞ የምትረዱት ከዚህ ይሄ ሰብስታንስ ፖላር ነው ማለት ነው። ስለዚህ እሱን ባህሪ የሚገልጸው የትኛው ነው የሚለን ትሪጎናል ፕላነር ነው ይለናል። ትሪጎናል ፕላነር አይደለም ab3e ነው። one unshared pair of electron on p one unshared pair of electron ሰጥቷል ትሩ ነው። ይሄ sp2 hybridized at p ነው sp3 ነው። ፖላር ሞለኪል ይላቸዋል 5 ደግሞ ፖላር ቦንድ ይላቸዋል። እስቲ ምርጫ ላይ ይሄን የሚገልጸው አንደኛ ትሪጎናል ፕላነር አይደለም ዋን አንሸርድ 2 ይገልጸዋል። ሁለተኛው ይገልጽላቸዋል sp2 አይገልጽላችሁም። ፖላር ሞለኪል ነው ትክክል። አራተኛው ይገልጽላቸዋል ፖላር ቦንድ ያለው ትክክል። ስለዚህ 2 4 5 ሶ ዘ አንሰር ኢዝ ዲ። እንደዚህ አይነት ጥያቄ ሶ መልሱ ዲ ነው። pi bond is a result of the overlap of two s orbital no. b overlap of an s and p orbital. c overlap of 2p orbital along their axis. d sidewise overlap of two parallel p orbital ይለናል። ፓራላል ሳይድዋይዝ ነው ትክክል ነው። ሶ መልሱ ዲ ነው ማለት ነው። ሌሎቹ ፎልስ ናቸው። ኤስ ሲግማ ነው የሚፈጥረው ኦቨርላፕ ኦፍ አን ኤስ ኤንድ ፒ። አሁን ብዙ ጊዜ ኤስ ካለበት ሲግማ ነው ሄድ ቱ ሄድ ነው የሚገናኘው። ኦቨርላፕ ኦፍ ቱ ፒ ኦርቢታል አሎንግ ዜር አክሲስ ከሆነ ግን በራሳቸው አክሲስ ከሆነ አሁንም ደግሞ ማለት ነው ሄድ ቱ ሄድ ነው ማለት ነው። ስለዚህ መልሱ ዲ ነው። ሳይድዋይዝ ወይም ፓራላል ፒ ኦርቢታሎች ፒ ዋይ እና ፒ ዚ ሊሆን ይችላል። ፒ ዋይ ከፒ ዋይ ሊሆን ይችላል። ግን ፓራላል ሆኖ ሳይድ ቱ ሳይድ ኦቨርላፒንግ ከሆነ ፓይ ቦንድ ነው ማለት ነው። ሶ መልሱ ዲ ነው ማለት ነው። question 24 ፓይ ቦንድ ብለን የምንጠራው ምንድነው? a type of chemical bond that occur due to what? the overlap of two parallel p orbita ነው የሚለን። ስለዚህ overlap happen sideway ነው እና ስለዚህ ሳይድ ቱ ሳይድ ነው ማለት ነው። ሶ መልሱ ዲ ነው ማለት ነው። 24 triple bond contains dash sigma bond and pi bond የሚላችሁ ስለዚህ የትሪፕል ቦንድ ኮንቴንስ ዳሽ ሲግማ ቦንድ ኤንድ ፓይ ቦንድ ይብላችሁ እዚህ ላይ በደንብ እናያቸው። ሲንግል ቦንድ 1 ሲግማ እና 0 ፓይ ነው የሚይዘው። ዳብል ቦንድ 1 ሲግማ እና 1 ፓይ ቦንድ ነው የሚይዘው። ትሪፕል ቦንድ ደግሞ 1 ሲግማ ኤንድ 2 ፓይ ነው የሚይዘው። ሶ መልሳችሁ ይሄ ይሆናል ማለት ነው። ስለዚህ ወደ መልሱ ሲገቡ 0 3 3 0 2 1 1 2 so the answer is D 1 sigma 2 pi bond. Question 25 draw a complete line bond or electron dot formula for acetic acid and then decide which statement is incorrect. እነዚህ ሰጥቷቸዋል ምርጫዎቹን በደንብ ያቸው። እሺ አሴቲክ አሲድ ማለት CH3COOH ማለት ነው። እሱን ሊስትራክቸር ትሰራላችሁ። ከዛ በኋላ ስለሱ የምትጠይቁት መመለስ ነው። ስለዚህ አሴቲክ አሲድ ብለን የምንጠራት CH3COOH ነች። ሉዝ ስትራክቸሩን ስታስቀምጡት እንደዚህ ይመጣላችኋል። ሃይድሮጅን ይኖራል፣ ኦ ትኖራለች እንደዚች ሎን ፔር ይሄ አይነት አቀማመጥ ነው ያለው። ይሄ አሴቲክ አሲድ ነው CH3COOH። ስለዚህ ዋን ካርበን ኢዝ ዲስክራይብድ ባይ sp2 ሃይብሪዳይዜሽን yes የዚህኛው ካርበን ሃይብሪዳይዜሽኑ ዳብል ቦንድ እንደ አንድ ስለሚቆጠር 1 2 3 ነው። 1 s እና 2 p sp2 ትክክል ነው። ይሄ b the molecule contains only one bond ይለናል።
ኦንሊ ዋን ቦንድ ነው የሚለን። the molecule contains only one bond አንድ ቦንድ ብቻ ይዝም ብዙ ቦንዶች ናቸው ያዙት። ሲ the molecule contains 4 lone pair ያ እዚህ ላይ አንድ ሎን ፔር አለ። እዚህ ደግሞ ኦክሲጅን ላይ ለብቻው ሌላ ሎን ፔሮች አሉ። 4 ሎን ፔር አለ። ሞለኪውሉ ጠቅላላ አድርጋችሁ ስትወስዱት የስ ኦክሲጅን አተም ላይ ማለት ነው። ትክክል ነው ይሄ። both oxygens are described by sp3 hybridization ሁለቱም ኦክሲጅን በsp3 hybridization አይሰራም። ሶ ይሄ ሁለት መልሶች ናቸው ያሉት። the molecule contains only one bond የሚለውና ሁለቱም ኦክሲጅን sp3 hybridization አይደሉም ማለት ነው። አንደኛው sp2 ነው። ምክንያቱም ይሄ ኦ ብለን የምንጠራው ከላይ ያለው ዳብል ቦንድ ያለበት ስታያዩት እንደዚህ ነች። ሶ sp2 hybridization ነው ያለችው። ስለዚህ መልሳችሁ ምን ይሆናል ማለት ነው? ሁለት መልስ ነው ያለው። ይሄኛው ጥያቄና ይሄኛው ጥያቄ መልስ ነው የሚሆነው። ኢንኮሬክት ናቸው ሁለቱ። ስለዚህ መልሳችሁ በዛ አይነት መንገድ ማስተካከል ትችላላችሁ። question 26 what types of intermolecular force is due to the attraction between temporary dipole and their induced temporary dipole? ይሄ temporary dipole ከተባላችሁ ምን ይባላል ማለት ነው? ለንደን ፎርስ ነው ማለት ነው። ሜታሊክ ቦንድ ለንደን ዲስፐርሽን ፎርስ፣ ሃይድሮጅን ቦንድ ፎርስ፣ አዮኒክ ቦንድ። ስለዚህ ቴምፖራሪ ስለሚል ነው። ፐርማነንት ዳይፖል ፖላር ሰብስታንስ ላይ ያለ ዳይፖል ፎርስ ነው። ቴምፖራሪ ማለት ደግሞ ኢንዱስድ ከተባላችሁ አዮኒክ ሶሊድ ማን ነው? ኮቫለንትሊ ሶሊድ ልክ አዮዲን ቢሰጣችሁ አዮዲን ሶሊድ አዮዲን ከአዮዲን ጋር አታች ሆኖ ቴምፖራሪ ዳይፖል በሆነ ኢንዱስድ ፎርስ ራስ በራሱ ልክ እንደ ሜታሊክ ቦንድ ራሱ ምን አድርጋ ማለት አዮናይዝድ ያደርጋ ማለት እና እሱ አይነት ፎርስ ቴምፖራሪ ዳይፖል ፎርስ ተብሎ የሚጠራው ለንደን ዲስፐርሽን ፎርስ ነው። ሜታሊክ ኢንተር ሞሌኪላር ስለሚል ነው። ሜታሊክም እንደዚሁ ነው። ሜታሊክ ቦንድ ቴምፖራሪ ዳይፖል ፎርስ ነው በሌላ አነጋገር። ግን ሞሌኪላር ስለተባላችሁ ሞሌኪላር ፎርሱ ደግሞ ማን ነው ማለት ነው? ዳይፖል አለ፣ ለንደን ፎርስ አለ፣ ሃይድሮጅን ቦንድ ፎርስ አለ። ሶ መልሱ ቢ ነው ማለት ነው። 27 what types of interparticle force hold liquid nitrogen together? ናይትሮጅን የያዘው ፎርስ ምንድን ነው? አዮኒክ ቦንድ፣ ለንደን ፎርስ፣ ሃይድሮጅን ቦንድ ፎርስ፣ ዳይፖል ፎርስ። በመጀመሪያ እነዚህን ኢንተርሞለኪላር ፎርሶችን ለማወቅ በመጀመሪያ ሰብስታንሱ ፖላር ነው ወይም ፖላር ማለት አለባቸው። አዮኒክ ለመባል ሜታልና ነን ሜታል መሆን አለበት፣ ናይትሮጅን አይደለም። ለንደን ፎርስ ለመባል እናቆይ ይሄን። ሃይድሮጅን ቦንድ ፎርስ ለመባል ሃይድሮጅን ቦንድ መኖር አለበት፣ ግን የተሰጠን ኤንቱ ነው። ዳይፖል ኢንተራክሽን ለመባል ደግሞ ሰብስታንሱ ፖላር መሆን አለበት፣ ኤንቱ ደግሞ ሆሞ ዳያቶሚክ ሞለኪል ስለሆነ ነን ፖላር ነው። ስለዚህ መልሱ ቢ ነው። ለንደን ዲስፐርሽን ፎርስ ነው በአንድ አስሮ የያዛችሁ ማለት ነው። ስለዚህ መልሱ ቢ ይሆናል ማለት ነው። question 28 which response include only those compound that can exhibit hydrogen bonding ነው እና ሃይድሮጅን ቦንዲንግ የያዘው የትኛው ነው? እነዚህ ተቀምጦላችኋል። ሃይድሮጅን ቦንድ ብቻ ያዘው መልሱ ነው የሚላችሁ። ይሄ ጥያቄ እንግዲህ ሃይድሮጅን ቦንድ ብለን የምንጠራው a bond between polar molecule or a molecule which contains hydrogen, fluorine, hydrogen, nitrogen, hydrogen, oxygen የያዘ። ስለዚህ ሃይድሮጅን ቦንድ ዊዝ ፎን ፍሎሪን፣ ኦክሲጅን እና ናይትሮጅን ጋር ተጣምሮ ካገኛችሁ ሃይድሮጅን ቦንድ ብላችሁ ጠሩታላችሁ። ኤ ላይ ያለው በፍጹም ሃይድሮጅን ቦንድ የለበት ማለት ነው። ግዴታ ሃይድሮጅን ቦንድ ለመባል ሃይድሮጅን ከፍሎሪን፣ ሃይድሮጅን ከናይትሮጅን፣ ሃይድሮጅን ከኦክሲጅን መሆን አለበት። ስለዚህ ቢም አይሆንም። እዚህ ዲዲ ያልኳችሁ አንድ ኖ ኤሲ ብለናል። እችን አስተካክሏት። ኤሲ ያልናትን እንዲህ ማድረግ እንችላላችሁ። እቺ ኤቢ እችን ሲ በሏትና ይሄኛውን ደግሞ ዲ እንበለው። ስለዚህ ለዚህኛው ጥያቄ ይሄም አንዱ ሃይድሮጅን ቦንድ አለው፣ ምክንያቱም ሃይድሮጅን ከናይትሮጅን ስለሆነ። እዚህ ጋር ስትመጡ ሃይድሮጅን ከናይትሮጅን፣ ሃይድሮጅን ከፍሎሪን ትክክል ነው። ሃይድሮጅን ቦንድ ዊዝ ፍሎሪን፣ ኦክሲጅን፣ ናይትሮጅን ካገኛችሁ ሃይድሮጅን ቦንድ ይባላል ማለት ነው። ሃይድሮፍሎሪክ አሲድ ላይክ ወተር ላይክ አሞኒያ ኦር ኤንኤች2 ሊሆን ይችላል ማለት ነው። እንደነዚህ አይነት ነገር ካገኛችሁ ሃይድሮጅን ቦንድ ይባላል። ሶ ዘ አንሰር ኢዝ ዚስ ዋን። እንደዚህ አድርጋችሁ አስተካክሉ። question 29 which of the following contain both ionic and covalent bond? አዮኒክ እና ኮቫለንት የያዘ ቦንድ የትኛው ነው? እሺ እነዚህ ተሰጥቷቸዋል። ካልሽየም ካርቦኔት፣ PCl3፣ ማግኔዥየም ፍሎራይድ ዚስ ዋን አዮኒክም ኮቫለንትም የያዘ ማለት ነው። እና መልሱ ብዙ ጊዜ ተርነሪ ሳልቶች ናቸው። ከሶስት አይነት አተም የተሰራ ሳልት ኮቫለንትም አዮኒክም የያዘ ነው። ስለዚህ ካልሽየም ካርቦኔት ስትወስዱ ካልሽየም ከካርቦኔት ጋር ያለው እዩት። ካልሽየም +2 እና CO3 ባንድ የያዙን ስትመለከቱ ካልሽየም ካርቦኔት ማለት ስፕሊት ስታደርጉት ይመስላል። ካልሽየም +2 ከዚህ -2 ጋር ያለው አዮኒክ ይባላል። ነገር ግን ካርበንንና ኦክሲጅን ደግሞ ባንድ የያዘ ነን ሜታል ዊዝ ነን ሜታል ከሆነ ደግሞ ኮቫለንት ይባላል። ስለዚህ ካልሽየም ካርቦኔት
ቦዝ አዮኒክ ኤንድ ኮቫለንት ይዟል። ይሄ ኦንሊ ኮቫለንት ነው። ይሄ ኦንሊ አዮኒክ ነው። ይሄ ኦንሊ ኮቫለንት ነው ማለት ነው። ስለዚህ መልሱ ኤ ነው ማለት ነው። እንዳርጋችሁ መመለስ ትችላላችሁ። Question 30. Which of the following is not probable shape of a molecule? GCl4 tetrahedral, bent, T-shape, trigonal bipyramidal. ስለዚህ ሞለኪውላር ጂኦሜትሪ በደንብ ኢንትራንስ ኤግዛም ላይ ይመጣልና በደንብ ማሰብ ያለባችሁ ስለ ኬሚካል ቦንዲንግ ስትማሩ ትልቁ አንዱ እንትን ሞለኪውላር ጂኦሜትሪ ወይም ቤዝ ፔር ቲዮሪ ነው። ስለዚህ የዚህኛው ጥያቄ ሲሰሩ ይሄ ቴትራሃይድራል ነው ወይ ነው። ጂኢ ክሎሪን ነው የሚኖራቸው 4 ነው። ትክክል ነው። በዚህ አይነት መንገድ ነው ትክክል ነው። የኛው ጥያቄ ቴትራሃይድራል ሼፕ ነው ያለው። ይሄ ቤንት ሊኖረው አይችልም። ሃይድሮጅን ትሪፕል ቦንድ ናይትሮጅን ሎን ፔር ነው። ይሄ ሊነር ነው ሊኖረው የሚችለው። ስለዚህ ቤንት ስለምላችሁ ቀጥታ መልሱን ታገኙታላችሁ እዚህ ላይ ማለት። ይሄ ቲ-ሼፕ ነው ያለው ትክክል ነው። ብሮሚኒል እና እዚህ ላይ ፍሎሪን አለ። እንዴት ነው ቲ-ሼፕ ማለት ኤ ቢ3 ኢቱ ነው። 3 ቦንድ እና 2 ሎን ፔር ነው ያለው። ይሄ 3 ቦንድ እና 2 ሎን ፔር ነው። ስትራክቸሩን ስሩት ቼክ አድርጉት። Cl5 ትሪጎናል ባይፒራሚዳል ስቲስ ፕላናር ነው። ትክክል ነው ይሄኛው። ሰው መልሱ ቢ ነው ማለት ነው። ኖት ማች የተባላችሁት HCN ቤንት ሳይሆን ሊነር ነው ማለት ነው። 31. What is the total number of valence shell electron in Br O3-? ቶታል ቫላንስ ሼል ማለት የብሮሚን ሲደመር ኦክሲጅን ማለት ነው። ብሮሚን ግሩፕ 7 ነው። 7 አላችሁ። ኦክሲጅን ግሩፕ 6 ነው። ሲባዛ በ3 ሲደመር 1 እቺ ማይነሷ ማለት ነው 1 ነው። መደመር ማለት ነው ኤሌክትሮን ስለሆነ ይሄን ባንድ ስታደርጉት 25 + 1 ነው 26 ይመጣላችኋል። ስለዚህ ቶታል ቫላንስ ኤሌክትሮኑ ስንት ማለት ነው 26. So the answer is B. Last question. Which term describe the unit that make up compound with covalent bond? Ions, acid, salt, molecule. በደንብ ይዩት። Which term describe the unit that make up compound with covalent bond? Most of the time covalently bonded molecules are molecular compound. ስለዚህ ሁልጊዜም በኮቫለንት ቦንድ የሚፈጠረው ሰብስታንስ ሞለኪል ነው። አዮን ይላቸዋል፣ አሲድ ይላቸዋል፣ ሳልት ይላቸዋል። the answer is molecules. D. ለዛሬ ዛሬ ይበቃችኋል። ተጨማሪ የትምህርት ቪዲዮዎችን ለማግኘት ዩቲዩብ ቻናሉን ሰብስክራይብ በማድረግ መከታተል ትችላላችሁ።